ሰላም ጤና ይስጥልኝ የተወደዳችሁ የቤተሰብ ቤተሰቦች፣ የዛሬው ለታች ዜናዎች ማቅረባችንን ጀመረን። አብራችሁን ቆዩ። የትግራይ ህዝብ ለመጨረሻው ምዕራፍ ትግል ይዘጋጅ ሲሉ የክልሉ ርዕሰ መስተዳደር ጥሪ አቀረቡ። የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ከማዕከላዊ መንግስት ጋር ችግሮችን በዲፕሎማሲ ለመፍታት ሲደረግ የነበረው ጥረት ባለመሳካቱና የሰላም መንገድ በመዘጋቱ የትግራይን ህዝብ ነጻነት ለማረጋገጥ የክልሉ ህዝብ እንዲዘጋጅ ሲሉ ጥሪ አቅርበዋል። ርዕሰ መስተዳደሩ በመቀሌ፣ ሌሎች የህወሓት አመራሮች ደግሞ በተለያዩ የትግራይ ዞኖች ከነዋሪዎች ጋር ባደረጉት ውይይት ላይ ባስተላለፉት መልእክት የትግራይ ህዝብ አሁን ያለበት የከፋ ስቃይ እንዲቀለበስና የትግራይ የራስን እድል በራስ የመወሰን መብት እንዲረጋገጥ ለማድረግ የመጨረሻው ምዕራፍ ላይ ደርሰናል ብለዋል። ሁሉም የፖለቲካ ችግር በሰላምና በዲፕሎማሲ እንደማይፈታ ብናውቅም አሁን የገባንበት ጦርነት ከመጀመሩ አስቀድመን እንዲሁም በጦርነት ወቅት ለሰላም ቅድሚያ ሰጥተናል ብለዋል ዶክተር ደብረጽዮን በመቀሌ ከነዋሪዎች ጋር ባደረጉት ውይይት። በዓለም አቀፉ ማህበረሰብ አሸማጋይነት ጊዜያዊ ስምምነት ተደርጎ ወደ ክልሉ እህል፣ መድኃኒትና ሌሎች ድጋፎች እንዲገቡ ጥረት ብናደርግም እስካሁን ድረስ የተገኘው ድጋፍ ችግሩን ለማቃለል በቂ አይደለም ብለዋል። መላክ ያለበትን መልእክት ለሚመለከታቸው አካላት ሁሉ ባለን የመገናኛ መንገድ አድርሰናል ያሉት ደብረጽዮን የሚመለከታቸው ያሏቸውን አካላት ግን አልጠቀሱም። መንግስት የተኩስ አቁም በሚል ሽፋን የመሳሪያና የሰራዊት ማሰባሰብ ስራ ላይ ነው ሲሉ የከሰሱት ርዕሰ መስተዳድሩ የትግራይ ህዝብ የራስን እድል በራስ የመወሰን መብት የሚረጋገጠው የኃይል የበላይነትን በመያዝ ብቻ መሆኑን ለተሰብሳቢዎች አስረድተዋል። ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ፣ አለም ገብረ ዋህድና ጌታቸው ረዳን ጨምሮ የህወሓት ከፍተኛ አመራሮች በተለያዩ የትግራይ አካባቢዎች ነዋሪዎችን ያወያዩ ሲሆን ህዝቡ ለመጨረሻው ምዕራፍ ትግል እንዲዘጋጅ መጠየቃቸውን ዋዜማ ሬዲዮ ዘግበዋል። የኢትዮጵያ መንግስት ለትግራይ የሰብአዊ እርዳታ እንዲደርስ ሁኔታዎችን ባመቻችም ህወሓት ራሱ እርዳታ በማስተጓጎልና ተጎራባች ክልሎችን በመውረር እንቅፋት መፍጠሩን ይናገራል። የትግራይ አማጽያን በቅርቡ ይዘውት ከነበረው የአፋር ክልል ሙሉ በሙሉ ለቀው መውጣታቸውን አስታውቀዋል። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት የምዕራብ እዝ የመከላከያ ሰራዊትን በቦታው ተገኝተው ያበረታቱ ሲሆን ወታደራዊ ብቃቱን የሚያሳይ ትርኢትን መመልከታቸው ይታወሳል። በሶማሌ ክልል በባህላዊ የምርጫ ስነ ስርዓት ላይ በጸጥታ ኃይሎች የተፈጸመውን ግድያ ኢሰመኮ አውገዘ። በሶማሌ ክልል ቦምባስ ከተማ በባህላዊ ስነ ስርዓት የጎሳ መሪ ለመምረጥ በተሰበሰቡ ሰዎች ላይ በጸጥታ ኃይሎችና በታጠቁ ግለሰቦች በተፈጸሙ ጥቃቶች የ11 ሰዎች ህይወት መጥፋቱን የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ አስታውቀዋል። በሶማሌ ክልል ከሚገኙት የሶማሌ ጎሳዎች መካከል የሆነው አኪሾ ጎሳ አባላት መጋቢት 11ና 12 ቀን 2014 ዓ.ም የጎሳ መሪያቸውን ለመምረጥ በተሰበሰቡበት ዕለት ከግድያ በተጨማሪ 33 ሰዎች ላይ ቀላልና ከባድ የአካል ጉዳት መድረሱን ማረጋገጡን ኢሰመኮ ዛሬ ባወጣው የምርመራ ሪፖርቱ ገልጿል። ኢሰመኮ በስፍራው ተገኝቶ ባደረገው ምርመራ የክልሉ መንግስት የጸጥታ አካላት ከመጠን ያለፈ የኃይል አጠቃቀም ለሞትና ለአካል ጉዳት ምክንያት ሆኗል ብለዋል። ኢሰመኮ በሁለቱ ቀናት ስለተፈጸሙ ግድያዎችና የአካል ጉዳት የደረሰውን ጥቆማ ተከትሎ በቦታው በመገኘት የአይን ምስክሮችን፣ ተጎጂዎችን፣ የተጎጂ ቤተሰቦችን፣ የሀገር ሽማግሌዎችን ማናገሩን አስታውቋል። በተጨማሪም ከሆስፒታል ምንጮች መረጃ በማሰባሰብ እንዲሁም ፈቃደኛ የሆኑ የክልሉ ነዋሪዎችን በማነጋገር የምርመራው ሪፖርት አጠናቅረዋል። በተጨማሪም ቦምባስ ከተማ የሚገኝ የጥቃቱ ሰለባዎች የተቀበሩበትን መካነ መቃብር መጎብኘቱን ገልጾ በዚህም በመጀመሪያው ቀን የተገደሉ ሰዎች የተቀበሩበትን የጅምላ መቃብር እንዲሁም በሁለተኛው ቀን የተገደለች ሴት ተቀብራበታለች የተባለ መካነ መቃብር መመልከቱንም በዚሁ የምርመራ ሪፖርት አካትቷል። አፋን ኦሮሞና ትግርኛ በጉግል መተርጎሚያ ዝርዝር ውስጥ ተካተቱ። ጉግል በአጠቃላይ በትርጉም አገልግሎት በዓለም ዙሪያ የሚገኙ 24 ቋንቋዎችን ማካተቱን ያስታወቀ ሲሆን አገልግሎቱ ያካተታቸው አዳዲስ ቋንቋዎች ከ300 ሚሊዮን በላይ ተናጋሪ ያላቸው መሆናቸው ተገልጿል። በትርጉም አገልግሎቱ የተካተቱት በአፍሪካ የሚነገሩ ቋንቋዎችም በኢትዮጵያ በስፋት የሚነገረው ኦሮምኛ፣ በኢትዮጵያና በኤርትራ የሚነገረው ትግርኛ ቋንቋንም ጨምረዋል። ከአዲሶቹ ቋንቋዎች በተጨማሪም በሰሜን ህንድ፣ ኔፓልና ፊጂ እስከ 50 ሚሊዮን የሚደርሱ ተናጋሪዎች ያሉት በማልዲቭስ 300 ሺህ ህዝብ ተናጋሪ ያለው ድሂቨሪ ቋንቋ ይገኝበታል። ጉግል ከዚህ ቀደም አማርኛ፣ ሶማሊኛና ሀውሳን ጨምሮ በርካታ በአፍሪካ ውስጥ ተናጋሪ ያላቸው ቋንቋዎችን በጉግል ትርጉም ውስጥ በማካተት አገልግሎት እየሰጠ መሆኑ ይታወሳል።
አሁን የተጨመሩትን ቋንቋዎች ጨምሮ በጉግል ትርጓሜ የተካተቱት አጠቃላይ ቋንቋዎች ብዛት 133 ደርሷል። ሱዳን ከኢትዮጵያ በመተዋሰንበት ድንበር አቅራቢያ በመተገኘው ከሰላ ሰዓት ላፊ አወጀች። ሰዓት ላፊው በኑባና ቤኒያ መርጎሳዎች መካከል ግጭት መከስከሱን ተከትሎ ትላንት ረቡዕ ምሽት ጀምሮ የተጣለ ሲሆን ለ24 ሰዓታት ይቆያል ተብሏል። ሌላ አዲስ ውሳኔ እስከሚሰጥ ድረስ ሰዓት ላፊው እንደሚከበርም የከተማዋ ባለስልጣናት አሳስበዋል። ደም አፋሳሽ ነበር የተባለለትን ግጭት የሀገሪቱ መንግስት የጸጥታ ኃይሎች ገብተው እስኪያቆሙት ድረስ የአንድ ሰው ህይወት ሲያልፍ ጉዳቶች መድረሳቸው ተገልጿል። ከአሁን በፊት የምስራቅ ሱዳን አካል በሆነው በከሰላ፣ በቀይ ባህር፣ ፖርት ሱዳን እና በገዳሪፍ ክልሎች ተቀስቅሰው በነበረው ተመሳሳይ ግጭት 80 ሰዎች በሁለቱም ጎሳዎች በኩል መሞታቸው ተነግረዋል። በደቡብ ሱዳን ጁባ የተደረሰው የሰላም ስምምነት በሀገሪቱ መንግስትና በአማጽያን መካከል የነበረውን ግጭት በማርገብ አንጻራዊ ሰላምን ለሱዳን ለማጎናጸፍ ቢችልም የጎሳ ግጭቶች ግን አሁንም ቀጥለዋል። በቅርቡ በምዕራባዊ ዳርፉር በተቀሰቀሰ ተመሳሳይ ግጭት የ200 ሰዎች ህይወት ማለፉ ይታወሳል። በጀነራል አልቡርሃን የሚመራውና ሁኔታዎችን የገመገመው የሱዳን የሽግግር መንግስት ግጭቶችን ለመቆጣጠር የጦር ኃይል አባላቱን በተለያዩ የሀገሪቱ አካባቢዎች እንደሚያሰማራም ትላንት ገልጿል። ከሰላ ሱዳንን በዋናነት በተሰነይ በኩል ከኤርትራ፣ በሁመራ በኩል ደግሞ ከኢትዮጵያ ያጎራብታል። የፊንላንድ መሪዎች ሀገራቸው ኔቶን እንድትቀላቀል ወሰኑ። ሀገሪቱ የኔቶ አባል እንድትሆን ድጋፍ የሰጡት የፊንላንድ ጠቅላይ ሚኒስትርና ፕሬዚዳንት ናቸው። ፕሬዚዳንት ሳውሊ ኒኒስቶና ጠቅላይ ሚኒስትር ሳና ማሪን በጋራ በሰጡት መግለጫ ፊንላንድ በአስቸኳይ የኔቶ አባል እንድትሆን ማመልከቻ ማስገባት አለባት ብለዋል። ጠቅላይ ሚኒስትሩና ፕሬዚዳንቱ በጋራ መግለጫቸው የፊንላንድ ኔቶን መቀላቀል የጸጥታ ሁኔታዋን ያጠናክርላታል ብለዋል። ሀገሪቱ የኔቶ አባል ስትሆን ኔቶም እንደሚጠናከር ነው የተገለጸው። ፊንላንድን የኔቶ አባል ለማድረግ የሚደረገው ብሔራዊ ሂደት መፋጠን እንዳለበትና በቅርብ ቀናት ማለቅ እንዳለበትም ተገልጿል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ 28 የአውሮፓ ሀገራት አሜሪካና ካናዳን ጨምሮ በድምሩ 30 አባል ሀገራት ያሉት የጋራ የመከላከያ ተቋም ነው። መቀመጫውን በቤልጅየም ብራስለስ ያደረገው ተቋሙ አሁን ላይ 34ኛ የኖርዌይ ጠቅላይ ሚኒስትር በነበሩት ጄንስ ስቶልተንበርግ እየተመራ ይገኛል። የኔቶ መስራቾች ከሆኑ ሀገራት መካከል አሜሪካ፣ ብሪታንያ፣ ፈረንሳይ፣ ኖርዌይና ጣሊያን ይገኙበታል። የተለያዩ ሀገራት አሁን ላይ ኔቶን ለመቀላቀል ጥያቄ እያቀረቡ ሲሆን ከዚህ ውስጥ የዩክሬን ድርጅቱን ለመቀላቀል ማቀዷ ከሩሲያ ጋር ጦርነት ውስጥ ከተዋታል። ይህንን ተከትሎም የዩክሬኑ ፕሬዚዳንት ኔቶን ደካማ ተቋም ነው ማለታቸው ይታወሳል። ክቡራን አድማጮች ዜናዎቻችንን አበቃን። መልካም ጊዜ።